ብዙ ሰዎች ልብሳቸውን ሱሪያቸውን የጎተቱ ሄደው ከጫማ በታች ሁሉ ወርዶ መስጊድ ገብተው ይሰግዳሉ። አጣዳጃ ቤት ገብተው ይወጣሉ። ትንሽ ያስተካከሉ ያሳመሩ መስሏቸው ደግሞ አጥፈው ይሰግዳሉ ልብሳቸውን ወደላይ። ኢማም አልቡኻሪ ከአብዱላህ ኢብኑ አባስ የዘገቡት ሐዲስ ነብይ ሰለላሁ ዐለይሂ ወሰለም ሶላት ላይ ልብስ ማጠፍን ከልክለዋል። ልብስ መሰብሰብን፣ ልብስ ማጠፍን ከልክለዋል፣ ጸጉር መመለስንም ከልክለዋል ይላል ሐዲሱ ቡኻሪ ውስጥ ነው ያለው። ከሶላት መስፈርቶች ከሶላት ሩክን መሰረቶች አንዱ ሶላት ውስጥ መረጋጋት ነው። መቸኮል መሮጥ ሶላትን ያበላሻል። ሶላት ከአላህ ጋር መነጋገር ነው። ከአላህ የተሻለ ማን ምን ኖሮ ነው ከሶላት ለመውጣት የሚሮጠው የሚፈተን? የት ለመሄድ ስራ አለብኝ። ስራው የሚያገራው አላህ። ሱቅ ዘግቻለሁ። ሱቁን ገበያ እንዲያገኝ የሚያደርገው አላህ። ሰው ቀጥር ያለው ከሰዎች ሁሉ በላይ ነው አላህ ተባረከ። ሽንት ይዞኛል። ሽንትን ጨርሰ ሶላት ውስጥ ግባ ብለውሃል ነቢ ሶላት ውስጥ። فاسألوا أهل الذكر إن كنتم لا تعلمون. الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد، رمضان لا يبيهون كرمضان وجي يا الله وروج ودع الله لما كارب لو كم يأكنوا ومعجوا يا عبادة إنتو تشاندو የሶላት ዒባዳ ነው። አላህ ተባረከ ወተዓላ ከጾም በፊት ሶላትን ደንግጓል፣ ግዴታ አድርጓል። የሰው ልጅ ወደ ጌታው ቅርብ የሚሆነው ከምንም ከመቼውም በላይ ስጁድ ላይ ሲሆን ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ሌሎች የዒባዳ አይነቶችን ግዴታነታቸውን አላህ ሲያሳውቃቸው ጅብሪልን በመላክ ግዴታነቱን ያሳወቃቸው፣ የሶላት ዒባዳ ግን ነቢዩ ራሳቸው ወደ ሰማይ እንዲወጡ ተደርጎ ግዴታነቱ ተነግሯል። ይሄም ሶላት አላህ ዘንድ ያለውን ልዩ ደረጃና ቦታ የሚያሳይ ነው። የሰው ልጅ ሞቶ ሲቀበርም መጀመሪያ የሚጠየቀው የሚመረመረው ስለ ሶላት ነው። ሶላቱ ካማረና ከተስተካከለ ሌሎች ዒባዳዎቹ የተስተካከሉ ይሆናል። ሶላት ላይ ክፍተት ያለበት ሰው ሌላ ስራው አይታይለትም። ብዙ ጊዜ ሶላቱን ያበላሸ ሌሎችንም የዲን ህግጋትን ችላ ስለሚልና ስለሚያበላሽ ነው። ሶላት በየትኛውም ሁኔታ ላይ ማይተው ዒባዳ ነው፣ ችላ ማይባል ዒባዳ ነው። በሽተኛ፣ ጤነኛ፣ መንገደኛ፣ አገር ውስጥ ነዋሪ፣ የቸኮለ ያልቸኮለ ሶላት መቼ የማይተው ከጊዜው የማያልፍ ዒባዳ ነው። በዚህ መልኩ አላህ ተባረከ ወተዓላ ግዴታ ያደረገውን ዒባዳ ሶላትን በተመለከተ ግን ብዙ የሚታዩ ክፍተቶችና ጉድለቶች አሉ። በዛሬው አጭር መልእክታችን በአላህ ፈቃድ የምንተዋወሰውና የምንማማረውም የተለያዩ ሰጋጆች በሚፈጽሟቸው ስህተቶች ዙሪያ ይሆናል። አንድ ሰው ሶላት ሰግዷል የሚባለው ከተጠያቂነት የሚድነው ሶላትን በመስገድ የሚገኝ ዱንያዊ የሚሆን አኺራዊ ጥቅም የሚያገኘው ሶላቱን አላህ ተባረከ ወተዓላ ባዘዘው መልኩ ነቢዩ ዓለይሂ ሰላቱ ወሰላም ሰግደው ባሳዩት መልኩ ከሰገደ ብቻና ብቻ። ከስህተት የጠራ አሰጋገድ ምን ሰግደው የነቢን ያ አሰጋገድ ሱና ስናውቅ ነው። ሚንበር ላይ ወጥተው ሰግደዋል ከፍታ ላይ። አሰጋገደን ከእኔ እንድትወስዱ ነው ከፍታ ላይ ሚንበር ላይ ወጥቼ የሰገድኩት ብላ። የተሳሳተ አሰጋገድ ሲሰግድ ያዩትን ሰው ሂድ ስገድ አልሰገድከም፣ ሂድ ስገድ አልሰገድከም፣ ሂድ ስገድ አልሰገድከም እያሉ አመላልሰዋል። ከሶሓቦች ውስጥ የተሳሳተ አሰጋገድ የሚሰግድን ሰው ባየ ጊዜ እንዲህ የሰገድክ ብትሞት እሳት ጀሀነም ትገባ ነበረ ብሎ ያስደነገጠ ያስተነቀቀ ሶሓባም ተገኝቷል። አንዳንድ የሶላት አይነቶችን ይሄ የሙናፊቅ ሶላት ነው ብለዋል ነቢ ሶላት ወሰላም። ፀሐይ ልትጠልቅ ስትቃረብ ተነስቶ ዶሮ እህል እንደሚያነሳው ስጁዱን ርኩዑን ነካ ነካ ያደርጋል፣ ይሄ የሙናፊቅ ሶላት ነው ብለዋል ነቢ ሶላቱ አለይሂ ሶላቱ ወሰላም። ወከዛሊክ አንዳንድ አሰጋገድ የአሰጋገድ አይነቶችን ጠቅሰው በዚህ መልኩ የሚሰግድን ሰው
الله تبارك وتعالى زور بلو آيه ونبلو لندعي نتنسو صلاة الله آيه اللي تنبلو كركوع سينسا تنستو قد بلو ترقاقتو يما يقوم كركوع بدق بلو وديا ود سجود يمي وردنسو الله تبارك وتعالى آيه يوم سراونا يما لكة اللتم بلو نزهنا ليرجم صلاة السمي فتسمو سهزو جال أو كان لنا تنكاكاتشو يقبال بمجمع درجة صلاة قاه كتازو سهدتو جاندو الصلاة مسفر تيهونون وضونا لما استكاكن بلسووش وضو استكاكلو عيادرو ملو متاتا بيالبت يسونت كفلاتشون عدار سو عيادرو ليلو سرقمو كالك بلا يوها يافسال ويسراف يادرقال كسوست بلا يمياتبو سووش جمال ايه وملو يتوقزن يتكالكلا نبي عسين صلاة السلام عندان دقزي وضو عدرقوال ولت ولت قزي وضو عدرقوال سوست قزي وضو عدرقوال وخاري صحيحات جولين تزقبوت كسوست يجمّر وسن الفوال بلو عن نبي صلى الله عليه وسلم وكذلك وضوبا ميادر قبت كزي اقرن كهالا وها اندي درس عدرقو على ماتب بسات اندي كتو يادرق ويلو للعقاب من النار بلو عن نبي صلى الله عليه وسلم وسوش وضوس يادرقو قرات شولاي وها ما اخسسنجي ملو متاتب يالبتا يقرات شون كفل الدارسو اشتو ماتب تكرت عيستو ما أفسسات جون بچانو ميايوت تات وچن محالات جون يجنم يقرنم تات وهان دي درسو مادرق تركز اكابا بلاي وهان دي درسو مادرق ياسفل لغا ساقورن ملو بملو ما بس ياسفل لغا كقمباران ستو اسكهوالا ماجرات درس ساقورتق درس ما بس قديتا ومسحو برؤوسكم ساقورات جهون أبسوت بلا شافون بچانا كامادرق اي بقا بقوان قوان بحديثم ما يدقف تقبار من المنقب عند عند مذهبوش يتشالال بيبال سيث لجم من دزيه لك عند وانت ملوسة قرآن ما بسال لبات ملسو ما امتاتوسة قرآن ما بلاشك هنا بيكر شقر يلوم وانو ساقرن وها ملون بوها بارت أبعج ما بسن نمي فلق سيمو سسي هنا وانت قداون وها سكينة كادرس ما دوال لبات سيمو وفرام كهنا ملو قداون تشفن كلاي وها كهسة سبت بقي هنا للوچم كودو گاي فياجو سهتتو چالو ود صلاة سنگبا يمجمريو سهتت تكبيرة الاحرام على ما درگ تكبيرة الاحرام سايا درگو بتلي كتقدمو يروتو يتقدردرو متتو كتتا صلاة استمي گبو ميرسو سوچا تكبيرة الاحرام يا صلاة مسارت بمرسات ميهون ما يكر نگر تكبيرة الاحرام سايا درگ ሶስት አራት ረከዓ ሰገደ ሰው ምንም እንዳልሰገደ የሚቆጠር ከተክቢራተል ኢህራም በፊት ንያ መደረግ አለበት። ንያ ማለት የሚሰግዱትን ሶላት በልብ ማወቅ ማለት ነው። ንያው ላይ ምላስ መጠቀም አፍ መጠቀም አያስፈልግም። አንኒየቱ محلها القلب باتفاق العلماء بلا الامام النووي رحمه الله عليه የንያ ቦታ ወደብ ነው። በአፍ መናገር በነቢይም በሶሐቦችም ዘመን አይታወቅ نويت أصلي فرض الظهر يالو من ناقر بنبيهم بصحابوهم زمانا يتاوك عند صحابة ويم كنبي عند حديث التقي نويت أصلي فرض الظهر فرض العصر يالا تنيت يمي فقزي بوهالان عند أن فقهوك لب لماقز ينيتوت ياسوت صلاة بأف مقلت يودد آل يالوت يمي يودد النقر هلو نبي استمرون هيدا عليه الصلاة والسلام نيان باف من ناقرم تقبي على اللم سنة على اللم ما سرجعي لهم نيان ملو بملو متوم أقباب على اللم كتكبيرة الإحرام قا الجرمان سات سنان سنان هلي متوم أقباب على اللم عندان دي بيتو ملو بولون بيتو صلاة يبالاشم يبالاشو الله أكبر مالتو أجاب رومان سات لو أنتم يهون لسيت سنان سيت قن ستانة سات أجن كندن مقلت اللي أسكتل عيق قبام ማንሳቱን በተመለከተ ከጆሮ ትይዩ በዚህ መልኩ ማንሳት ይቻላል ከትከሻ ትይዩ በዚህ መልኩ ማንሳትም ይቻላል ጣቶች የተገጣጠሙ መሆን አለባቸው ይሄን ከተክቢር ጋር እጅ ማንሳትን ሱና መተው ስህተት የሶላት ጌጥ ነው ብለዋልና ኢማሙ አህመድ ኢማሙ ሻፊ አላሁ አክበር ያሉ እጅ ማንሳት የሶላት ጌጥ የሶላት ውበት ሌሎች ደግሞ አላሁ አክበር ብሎ እጅ ማንሳት ወደ አላህ ለመግባት መጋረጃውን መግለጥ ነው ብለዋል ከዱንያ ለመውጣት ወደ ኢማን ወደ ኢባዳ ክፍል ለመግባት አላሁ አክበር ሲሉ እጅ ማንሳት መጋረጃ መግለጥ ነው ብላ እዚህ ይሄን ሁሌ መተውም ስህተት
ሌላው ሶላት የሚሰግዱበት ልብስ አለባበስ አለመምረጥ ትልቁ ብዙ ሰዎችን የሚያጠቃው ስህተት ነው። ረመዳን ላይም ከረመዳን ውጪ በብዛት የሚታይ ስህተት ነው። ሶላት የሚሰገድበት ጊዜ ለሶላት የሚሆን ልብስ መልበስ ዋጅብና ግዴታ ነው። የሶላት መስፈርት ነው፣ ሸርጡ ነው። ወንድ ልጅ የልብስ እጥረት ባለበት ጊዜ ከእምብርት እስከ ጉልበቱ ከለበሰ በቂ ነው። የልብስ እጥረት ባለበት ጊዜ ልብስ ካላገኘ ልብስ ካጣ ከእምብርት እስከ ጉልበቱ ከሸፈነ በቂ ነው። የልብስ እጥረት ከሌለ ከባቱ እስከ አንገቱ መልበስ አለበት። ሰርግ ቤት፣ ስብሰባ፣ የትም ሲሄድ የሚለብሰውን ያማረ ንጹህ የሆነ የክት ልብስ መልበስ አለበት። ሴት ልጅ ደግሞ ከፊቷ ውጭ ያለ የሰውነት ክፍሏ ሶላት ላይ መሸፈን አለበት። መዳፍ ላይ በተወሰነ መልኩ ኺላፍ አለ። የተወሰኑ ፉቃሃዎች መዳፍ መሸፈን አለበት የሚል አቋም አላቸው። እግሯ፣ ባቷ፣ አንገቷ፣ ጸጉሯ የተወሰነ እየታየ የምትሰግድ ሴት ሶላቷ ይበላሽ። እጅም ለስጁድ ስለምትጠቀመው መዳፍ ብቻ ባይሸፈን ችግር የለውም የሚል አቋም ያላቸው ዕለሞች አሉ። ይሄ የሚባለው አጅነቢ ከሌለን፣ ባድ ወንድ ከሌለን። ባድ ወንድ ካለ መዳፏንም እግሯንም ሙሉ በሙሉ መሸፈን ይጠበቅባታል። ባቷ እጅ እስከ ክንድ አካባቢ ድረስ አልፎ ሁሉ አንገት፣ ጸጉር ጫፉ የታየ የሚሰገድ ሶላት ለሴት ልጅ ትክክለኛ ሶላት አይሆን። ነቢያችን ሶላቱ ወሰላም ሴቶች ሲሰግዱ ኺማር ሰፊ ሻርፕ እንዲለብሱ ቀሚስ እንዲለብሱ አዘዋል። ቀሚስ ሰፊ ልብስን ሙሉ ሰውነትን የሚሸፍን ሻርፕ ከላይ የሚደረብ ልዩ የሆነ ንጽህናው የተጠበቀ ዥንጉርጉር ያልሆነና ቅርጻ ቅርጽ የሌለበት ሐሳብ የማይሰርቅ የሶላት ልብስ ሊኖራት ይገባል ሙስሊም ሴት። ወንድ ልጅም እንደ ሽርጥ እንደ ጀለቢያ ያሉ ሰፋ ያሉ ልብሶችን ሊለብስ ሱሪና ሸሚዝ ቲሸርት ለብሶ በሚሰግዱበት ጊዜም በቲሸርቱና በሱሪው መሃል ክፍተት ኖሮ ወገቡ አካባቢ እንዳይገለጥ ጥንቃቄ ማድረግ አለበት። እጅግ በጣም በርካታ ወጣት ሶላት በሚሰግዱበት ጊዜ በተለይ ስጁድና ሩኩዕ ሲያደርግ ወገቡ ይገለጣል፣ አጭር ሱሪው ይታያል፣ ሐያም የለው። ነስአል ላህ ሰላም ወልዓፊያ። ይሄ ሶላት ያበላሽ ሶላትን ያለማክበር ምልክት ተደርጎም ይወሰዳል። ለትልልቅ ጉዳዮች ወደ ትልቅ ቦታዎች ሲሄዱ ሰዎች ለልብሳቸው ይጨነቃሉ። የታላቆች ታላቅ ወደ ሆነው አላህ ሲሄዱ፣ ወደ ሶላት ሲሄዱ፣ ወደ መስጂድ ሲሄዱ ግን አጭር ልብስ ለብሰው ጠባብ ልብስ ለብሰው ይሄዳሉ። ጥብቅብቅ ያሉ ሱሪዎችን ለብሶ መስገድም የተጠላ እንደሆነ አውራን እንደማይሰትር የገለጹ ሊቃውንት አሉ። ወንድ ልጅ ሱሪ ለብሶ ከሆነ የሚሰግደው አንድ ሰፋ ያለ መሆን አለበት፣ በጣም ጠባብ መሆን የለበትም። ይህ ላይ ሁሉ ዕለሞች ባይስማሙም የተወሰኑት የሰውነት ቅርጽን ካሳየ ምኑን አውራ ሰተር የሚል አቋም አላቸው። ቆዳውንም መሰተር አለበት፣ ቅርጹንም መሰተር አለበት። ሰፋ ያሉ ሱሪዎች መሆን አለባቸው። አሁን ዘመን ያመጣቸው ጠበብ ጠበብ ያሉ በትግል ወጣቱ እንደው ማንሸራተቻ ፌስታል እግሩ ላይ አድርጎ የሚያጠልቃቸው ሱሪዎችን ለብሶ መስገድ አደባ ነው። ወከዳልክ አጭር ሆኖ ወገብ አካባቢ ላይ ክፍተት እንዲኖር የሚያደርግ አጭር ልብስ ለብሶ መስገድ አግባብ አይደለም። ሶላትን ያበላሻል። መቼ? መገለጡን እያስታወሰ በዚህ መልኩ ከሰገደ። መገለጡን ረስቶ ከሆነ ካላወቀ ሶላቱ አይበላሽም። ነገር ግን ለሶላት የሚሆን ልብስ ለምን አለበስከም ተብሎ መጠየቅን አላህ ዘንድ ያስከትላልና፣ በጥቅሉ አለባበስ የማንነት መገለጫ ነው። አለባበስ የማንነት መገለጫ ነው። ትልቅ ሰው፣ ትንሽ ሰው፣ የነቢን ሱና ተከታይ፣ የፈረንጆችን ሱና ተከታይ ተለይቶ የሚታወቀው አንድም በልብሱ ነው። ቢያንስ እንኳ ወደ ሶላት ስንገባ ለቀቅ ያለ ልብስ ለብሰን ልንገባ ይገባል። በተቃራኒው ደግሞ ወንድ ልጅ ልብሱን ከቁርጭምጭምት በታች አድርጎ መስገዱም የተጠላ ነው። በመሰረቱ የወንድ ልጅ ልብሱ እስከ ባቱ መሀል ድረስ ነው፣ እስከ ቁርጭምጭምቱ ነው። ከቁርጭምጭምቱ ካለፈ ከቁርጭምጭምት በታች ያለ በልብስ የተሸፈነ የሰውነት አካሉ የሳት ነው ብሏል ነቢ ሰለላሁ ዐለይሂ ወሰለም። ሐዲሱ ሰሂህ ነው። ዋናው ልብ ነው። ልብስና ጨርቅ ምን አያያዘው ከጀነት ጋር የሚሉ የእውቀትም የኢማንም ድክመት ያለባቸው ሰዎች አሉ። አላህ ቁርአን ላይ ስለ ልብስ ተናግሯል።
نبي صلى الله عليه وسلم ببركات حديثه تشاتشو سل لبس تناغرا لبسو ياللبسو سيتوش يسات ناتشو ولا نبي صلى الله عليه وسلم سل لبس من ناغر حديثه لبسو ياللبسو يسات ناتشو جنة شتا انكو آيا غنيون بلا مما لسن لبسو ياللبسو كجن أباب سس لبس يمي لبسو مالا واندنم بتملكة من جر ثوبه خيلا بكرات منفس لبسون يبوتت يميهد يسات اندهون تناغرا الله عندما يأيو كونجلو عندما يأتراو أسمى ميكتات عندما يتبقو تناغر النذين مسلهم بخاري صحيحة توليلو كميزر قواتو حديثو تشارلو جنة جهنم إيمانا دينا كلبس قاية عيزوا لبسهن كفادر قي مسلم لبسو اسكباتو درسنو بلاو هي صلاة اسلم كصلاة الجيم كنزهن نام قابة سيازة الشقارين لبسن يقوتتو مهيج هداهم الله وأصلحنا وإياهم بزو سووش لبسات جون سريات جون يقول تتهيلو كجاما بتاتشو اللي وردو مزيد قبتو يسقرا حتى دا جاميات لو تيو دار تنش يستكاكلو ياسامرو مسلات جون رقمو أتخو يسقرا لبسات جون ودلا إمام البخاري كعبد الله بن عباس وزيد قبوت حديث نهى رسول الله صلى الله عليه وسلم عن جمع الثوب وكفت الشعر من الحديدة نبي صلى الله عليه وسلم صلاة لي لبس ما دفن كالكلوال لبس ما سبسبن لبس ما تفن كل كلوال سأقول ما ملسنم كل كلوال إلى حديث بخاري استنيان قانون ملو لبسات جون أسرزمو سيغوتتو ولو لك صلاة قاسيمتو واندوج سرون يتفزا مجمرة يا نبي سنة مخالفات جو صلاة استم سيقبول إلى خلاف استيادر قاتش جاكيتنا كوت شميز نقرم ميهون كتاج سرين ميهون ما تف صلاة سيقبول ما سبسب يتكالكرو أسكر دماء ستاكلها لبس ما دل وكذلك بزو سووش ودا ركوع سجود مورسي فلقو عمل هون وباتشو لبساتشو نرالاي قوتت تيادرقا إيهيم زيدن كل كلاو استيقابال حساب ميسرقا صلاة سيسا قدو سونات ما رفيا اللبس وثا تمد بولتا الجاتشن دارتا كوابين كنينا قراء تنبابرو فزيه ملكو لب لاي ما رفا اللبس ركوع سجود سيادرقو الله أكبر تبلو ودبوتاو من ملس اللبس سجود لاي سيهونو مريث لاي ما رفا اللبس بسجودنا بركوع مهل لبساتون رلاي سبسو يمين إلم حديث كالكلو وكذلك كصلاة سهدتو جليلا نيو ركوع سيادر قلنا كركوع سينسو مرقاقات المتو بزو سووش كمشو ركوع درقو كركوع عشون دتنسو كمشو كركوع تنسو كتب روكومو ودى سجود دور ردو ما وقي كبدا بكس بتاينهن كدنا اسكت قلد درس قومو ينبارسو سجود لاي ذاقنيون هي النبي صلى الله عليه وسلم فالذي ملكو فتنو سيسك دائيو تنسونو تملس قدال سقركم تملس قدال سقركم تملس قدال سقركم يا رب كذي بلاي ما قدال جلم سيلات جو نبي صلى الله عليه وسلم ركوع عدل ركوع لاي رقابل تركوع تنسته كتب له رقابله كم سجود عدل سجود لاي رقابل سكن بلبلا نبي صلى الله عليه وسلم كصلاة مسفرتوش كصلاة ركن مسرتوش عندو صلاة استمر رقاقاتم مشكل مروت صلاة يبلاش كحنفي وتشي بهلوم يفقه لي كامن تسمى منت صلاة لاي رقا مالت عند راسون يشالة يصلاة مسرت يا لفاتحة صلاة دليل له يا لسجود يا لركوع صلاة دليل له هلو صلاة بيسجدوت مستولى رقاتا كليل لبت صلاة تبلو أي كوتر بتلي سويش مفتنوت بزوج زي ركوع سيادربو كركوع تنستو بركوع الناس سجود محل سيقوم بهلتو سجود وش محل سيكمتو وسوش رقات ينساتها ميانس يسون نتكال فسجود بركوع بانك سكاسي ممكن يتبوتاون لكو ينبرات انت ودى بوتاو سكين من لس ودى سجود ودى ركوع سينكساكس ينبر لبس ودى بوتاو سكين من لس بيان داندو يسولاة انك سكاسي وست مبالا اللبت تبولو بحديث يتنقر ونذكر بتنشو آن دي تنش كفسي لغمو سوز قدي مالت بيتشالبتن ياكل قدي رقا مالت ياسفل لغم ركوع تدرقو الله أكبر تبلو بمدافوش قلبتن جابتو كيازوه هلا سبحان ربي العظيم سبحان ربي العظيم سبحان ربي العظيم مبالبتن ياكل قدر مكوية ياسفل هينو مقامادر قال شلم بتام شكل اللو ليلة سرع اللين كالك ومبس بله بتككر يهالا مكما جاهن كجنقلاته كراسه قاسي يكارك بوهالا عند قزي سبحان ربي العظيم بالهزة وجرسه سمع الله لمن حمده يالك من نسات من نسات عالب
መተንፈስ ሁሉም ያቅታቸው ሰዎች አድካሮችን እያከታተሉ እየሮጡ ሸይጣን የሚያባራቸው ሰዎች ይህ አግባብ አይደለም። ሶላት ላይ በሙሉ እርጋታን መላበስ ያስፈልጋል። በተለይ ሩኩዕ ስጁድ ላይ ሩክን የሆኑ ነጥቦች ላይ እንደ አንዳንድ ዕለሞች አርካኖች ላይ ጡማኒና ያስፈልጋል ብለው ገድበዋል። የሶላት አርካን የሚባሉ ዋና ወሳኝ ክፍል የሚባሉ እንቅስቃሴዎች አሉ። ሩኩዑ ስጁዱ የሩክን ነው። በተለይ አርካኖች ላይ እርጋታን መላበስ ይላል። ራጂሑና ትክክለኛው ሁሉም የሶላት ግዴታ እንቅስቃሴዎች ላይ እርጋታን መላበስ፣ ረጋ ሰከን ማለት ያስፈልጋል። ሶላት ከአላህ ጋር መነጋገር ነው። ከአላህ የተሻለ ማን ምኖሮ ነው ከሶላት ለመውጣት የሚሮጠው የሚፈጠር? የት ለመሄድ ስራ አለብኝ፣ ስራው የሚያገራው አላህ። ሱቅ ዘግቻለሁ፣ ሱቁን ገበያ እንዲያገኝ የሚያደርገው አላህ። ሰው ቀጥር ያለው ከሰዎች ሁሉ በላይ ነው አላህ ተባረከ ወተዓላ። ሽንት ይዞኛል፣ ሽንትህን ጨርሰ ሶላት ውስጥ ግባ ብለው ሀነብ የሶላት ውስጥ አንድ ሰው ሽንት ያጨናነቀ ወደ ሶላት እንዳይገባ፣ አንድ ሰው ተርቦ ዒሻ ሶላት ከደረሰ እራት ከቀረበ ከእራቱ ይጀምር ብላ ነብይ ሶላት ወሰለም። አንዳንድ ሰሃቦች ከራባቸው ኢቃም የተባለ ዝም ብለው ይበሉ ነበር። ምክንያቱም ተርቦ ውስጡ ምግብ የፈለገ ሶላት ውስጥ ቢገባ የአካል እንቅስቃሴ ነው የሚሆን፣ የልብ ሶላት ነው ደግሞ የሚፈለግ። قد افلح المؤمنون الذين هم في صلاتهم خاشعون ሙእሚኖች ዳኑ ሶላታቸው ውስጥ ኹሹዕ ያላቸው ተብለው። ስለዚህ ሶላት ውስጥ ኹሹዕ ሊኖር የሚችለው ሐሳብ የሚሰርቁ ነገሮችን ቀድመን ጥግስ እናስይዝ። በሶላት ሰዓት ሰውን ከመቅጠር በመጠንቀቅ እስትንጃ ሽንት ቤት ካስፈለገ ቀድሞ ጨርሶ ውዱ አድርጎ ውዱ አድሶ በተረጋጋ መንፈስ ሶላት ውስጥ በመግባት። ከሶላት ስህተቶች ሌላኛው ሶላትን ከጊዜው ማሳለፍ ማዘግየት፣ አልፎ አልፎ ደግሞ ማስቀደም፣ ጊዜው ሳይገባ መስገድ። ስራ ዓለም ላይ ያሉ ነጋዴ መባል የሚታወቁ ብዙ ጊዜ ጉህርን ከአሱር አሱርን ከመግሪብ ሲሰግዱ ይታይ። ሴቶችም እንደዚሁ ጉህር ሰዓት ላይ ምሳ እያበሰሉ ምግብ እያዘጋጁ፣ በተለይ እንግዳ ካለ የተለያዩ ድግስና መሰል ነገሮች ካሉ ጉህር ሳይሰግዱ አሱር ይገባባቸው፣ አሱር ሳይሰግዱ መግሪብ ይገባባቸው። ስራ ላይ ያሉ ሰዎችም ስራን ከሶላት በማስበለጥ ምክንያት የሚያዘገዩበት ሁኔታ ይሄ አግባብ አይደለም። ሐፊዙ ዐለ ሶላዋቲ ወሶላቲል ውስጣ ሶላታችሁን ጠብቁ ብሏል። ምሳን ከምትጠብቀው እረፍትን የሻይ ሰዓትን ከምትጠብቀው በላይ የሶላትን ወቅት ልንጠብቅ ይገባል። ኢነ ሶላተ ካነት ዐለል ሙእሚኒነ ኪታበን መውቁታ ተብሎ ሶላት በጊዜ የተገደበ ግዴታ ነው ብሎናል። ጊዜው ካለፈ አላህ አይፈልግም፣ አይቀበል። ወደ ሰማይ ይወጣል ሶላት። ትክክለኛ ሶላት ግን ወደ ሰማይ ይወጣል። የሰማይ በሮች ተከፍተውለት አላህ ዘንድ ይጠብቃል። ተጋጁ ጀነት ላይ ያስገባ። ጊዜው ካለፈሳ ገና አንደኛው ሰማይ በር አይከፈትለት። ያረጀ የበሰበሰ ጨርቅ እንደሚወረወረው ሰጋጁ ፊት ላይ ይወረወራል ተብሎ እዚህ በእንቅልፍ ምክንያት፣ በጉዞ ምክንያት፣ በስራ ምክንያት ሶላትን ከጊዜው ማሳለፍ አግባብ አይደለም። ጉዞ መስፈርቱን ያሟላ ከሆነ ከሀገር ካሉበት ከተማ ካሉበት አካባቢ ርቀው የሚሄዱ ከሆነ 80 ኪሎ ሜትርና ከዛ በላይ ከሆነ ዙህርና አሱርን መግሪብና ዓሻን አጣምሮ መስገድ እንደሚቻል ተነግሯል። መስፈርቱ ከተማ ነው። ከዛ ውጪ ከተማ ውስጥ ታክሲ ስለማይመቸኝ ስለሚመሽብኝ ያሉ ሶላትን ያጣመሩ መስገድ አግባብ አይደለም። ሴቶችን በስራ በመሰል ምክንያቶች ማሳለፍ አግባብ አይደለም። ተማሪ ስለሆንኩኝ ስለማይፈቀድልኝ ስለማልችል እያሉ ዙህርን ከአሱር ሁሌ በቋሚነት መስገድ አግባብ አይደለም። በዛሬው መጅልሳችን የመጨረሻው የሶላት ስህተት የሚባለው ያለ ሱትራ መስገድ። ነቢያችን ሶላቱ ወሰላም እጅግ በጣም በበርካታ ሐዲሶቻቸው አንድ ሰው ሲሰግድ ሜዳ ላይ መስገድ እንደሌለበት ተናግረዋል። ሲሰግዱ ወደ ሱትራ ስገዱ፣ ከሱትራውም ጠጋ በሉ ብሏል። ሱትራ ማለት ከለላ ማለት ምልክት ማለት፣ ሰዎች ሊያዩት አክብረውት ሊመለሱ የሚገባ ከፍ ያለ ምልክት መኖር አለበት። ወደ ግድግዳ መጠጋት፣ ወደ በየመሃሉ መስጂድ መስገጃ አካባቢ ላይ የሚገኙ መሰረቶች ምሰሶዎች ተጠግቶ መስገድ ያስፈልጋል። ነብይ ሰለላሁ ዐለይሂ ወሰለም ሲሰግዱ ወደ ሱትራ ይሰግዱ ነበረ። ሰውም ይሁን እንስሳ እንዲያልፍ አይፈቅዱም ነበር ተብሎ የሆነ ጊዜ ሱትራ አድርገው እየሰገዱ ሳለ በግ ልታልፋለች፣ እንዳታልፍ ወደ ግድግዳው ተጠግተው አጣብቀው በር ዘግተውባት እንድትመለስ አድርጋ በግ ወይም ፍየል
ህፃንም ይሁን አዋቂ ወንድም ይሁን ሴት ሱትራን አቋርጦ ሊያልፍ አይገባውም። አሁን ላይ በብዛት ሰዎች ያለ ሱትራ ሲሰግዱ ይታያል። በተለይ ብዙ ጊዜ ከመስጂድ የሚርቁ ጀማዓ ማይሰግዱ ሰዎች፣ ለሶላት እንግዳ የሆኑ ሰዎች የሚፈጽሟቸው ስህተቶች አሉ። በወንዶችም በሴቶችም በኩል ያለ ሱትራ መስገድ አይገባም። ወይም ወደ ግድግዳ ወይም ወደ መሰሶዎች፣ አልያ ደግሞ ከፍ ያለ ነገር ፊት ለፊታችን ማስቀመጥ፣ ልጅህን፣ ጓደኛህን፣ እህትህን ፊት ለፊት አስቀምጦ ሱትራ አድርጌ ያለው አትንቀሳቀስ ብሎ መስገድ ይቻላል። ያለ ሱትራ መስገድ አይገባም፣ ክልክል ነው፣ የተጠላ ነው። አንዳንድ ዑለሞች ግዴታ ነው የሚል አቋምም አላቸው። አደብ ላይ ተውፊቅ። ለዛሬም ስናበቃለን። የተቀሩ ከሶላት ስህተት ጋር የተያዙ ነጥቦችን በቀጣይ መጅልስ ምንዳስ ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።